ሰላም ጤና ይስጥልኝ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ በተፈጨ የበሬ ስጋ በጣም ቆንጆ ተበልቶ የማይጠገብ በርገር ከነ በርገር ዳቦ ቆንጆ አድርጌ ቀለል ባለ መልኩ አዘጋጅቼ ይዤላችሁ ቀርቤያለሁ። አብራችሁኝ ቆዩ። ወደ አሰራሩ እንሂድ። መጀመሪያ ለዳቦ የሚሆነውን እርሾ አዘጋጃለሁ። አንድ ኩባያ ወይም 250 ሚሊ ሊትር ለብ ያለ ውሃ አቀርባለሁ። ውሃ ውስጥ አንድ የሻይ ማንኪያ ጨው፣ አንድ የሾርባ ማንኪያ ስኳርና አንድ የሾርባ ማንኪያ እርሾ አድርጌ በማንኪያ እያዋሃድኩ ስኳሩንና ጨውን አሟሙቼ ኩፍ እስኪል ሞቅ ያለ ቦታ ላይ አስቀምጠዋለሁ። እርሾ ኩፍ እስኪል ድረስ አራት ኩባያ ዱቄት ነፍቼ አዘጋጃለሁ። እርሾ 10 ደቂቃ ባልሞላ ጊዜ ውስጥ ቆንጆ ሆኖ ኩፍ ብሏል። በማቦካበት እቃ ውስጥ ሁለት እንቁላል እየሰበርኩ አስገባለሁ። እንቁላሎቹን በእንቁላል መምቻ በደንብ መትቼ አዋሃዳቸዋለሁ። በሹካም ቢሆን መምታትና ማዋሃድም እንችላለን። እንቁላሉ ጋር 4 የሾርባ ማንኪያ ዘይት አደርግና ቀደም ብያዘጋጀሁትን እርሾና ነፍቼ ያዘጋጀሁትን 4 ኩባያ የዳቦ ዱቄት አስገብቼ በማሽን አቦካዋለሁ። ሊጡን በእጃችንም ቢሆን ሽት አድርገን ማብኳት እንችላለን። ሊጡን በማሽን ሽት አድርጌ አብኩቸዋለሁ። ኩፍ እስኪል ሸፍኜ ሞቅ ያለ ቦታ ላይ አስቀምጠዋለሁ። የዳቦ ሊጥ ከአንድ ሰዓት በኋላ ይህን ይመስላል። ቆንጆ ሆኖ ነው ኩፍ ያለው። ጠረጴዛ ላይ ማታን ጥፍ ያዘጋጅቻለሁ። የዳቦ ሊጥ ማቱ ላይ አድርጌ ቆራርጬና አድቦልቡ ያዘጋጃለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። የዳቦ ሊጦች አድቦልቡ ያዘጋጀቻቸዋለሁ። ወደ ማበስልበት ትሪ ላይ አድርጌ አበስላቸዋለሁ። የዳቦ ሊጥ እንደምታዩት አንዱ ትንሽ አንዱ ትልቅ ነው። ችግር የለውም፣ ለቤት ስለሆነ የምንሰራው። ሚዛን ካላችሁ ሳይዙን እኩል ማድረግ ትችላላችሁ። እኛ ለቤት ስለሆነ የሚሸጥ ስላልሆነ አንዱ ትልቅ አንዱ ትንሽም ቢሆን ችግር የለውም። ኦቨኒን 350 ፋራናይት አድርጌ ለ10 ደቂቃ ሙቅ ያዘጋጅቻለሁ። የዳቦቹ ሊጦች አስገብቼ ተመሳሳይ 350 ፋራናይት አድርጌ ለ30 ደቂቃ አብስላቸዋለሁ። የበርገሩ ዳቦ በ30 ደቂቃ ውስጥ ቆንጆ ሆኖ ብስል ብሏል። ዳቦ ቶሎ እንዲቀዘቅዝ በዚህ መልኩ አስቀምጨዋለሁ። ለበርገሩ ማባያ የምጠቀማቸውን አዋህጃ አዘጋጃለሁ። ለበርገሩ ማባያ የምጠቀማቸውን ጎርጓዳ ሳህን ውስጥ 1 የሾርባ ማንኪያ ማስታርድ፣ 1 የሾርባ ማንኪያ ማዮኔዝ እና 1 የሾርባ ማንኪያ ሃት ሶስ አድርጌ በደንብ አዋህጄ አዘጋጀዋለሁ። ለበርገሩ 1 ቲማቲም በስሱ ክብ አድርጌ ከትፌና ሰላጣውንም በደንብ አጥቤ አዘጋጀዋለሁ።
ሰላጣውንና ቲማቲሙን በዚህ መልኩ ከተፈይና አጥብ ያዘጋጀቻቸዋለሁ። ለበርገሩ መጠቀሞቺ ዝሄ ነው። ለበርገሩ የሚያስፈልጉኝ ነገሮች ሁሉንም አዘጋጀቻቸዋለሁ። ለበርገሩ 2 ፓውንድ ወይም 1 ኪሎ ሊሞላ ትንሽ የቀረ የተፈጨ ስጋ አዘጋጀቻለሁ። ስጋውን ቀመመዋለሁ። ስጋው ላይ 1 ሻይ ማንኪያ ጨው፣ 1 ሻይ ማንኪያ ቁንዶ በርበሬ፣ 1 ሻይ ማንኪያ ዱቄቱን ነጭ ሽንኩርትና ግማሽ ሻይ ማንኪያ ዱቄቱን ዝንጅብል አስገብቼ በደንብ አዋህጃቸዋለሁ። ነጭ ሽንኩርቱንና ዝንጅብሉን ፍራሹንም ቢሆን እንደቀቅ አድርጋችሁ ከትፋችሁ ወይም አንድ ላይ ፍጭት አድርጋችሁ አስገብታችሁ መስራትም ትችላላችሁ። ስጋውን ከቅመሞቹ ጋር በደንብ አዋህጃለሁ። ከስጋው ለበርገር በቂ ነው ያልኩትን እየቆነጠርኩና በእጄ ክብ አድርጌ ጠፍጥፌ አዘጋጃቸዋለሁ። እየተከታተላችሁን ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ከሁለት ፓውንድ ስጋ 8 የበርገር ስጋ ጠፍጥፌ አዘጋጀቻለሁ። ለዛሬ አራቱን ጠብሼ ለራት አዘጋጀዋለሁ። በርገሩን ከመጥበሴ በፊት ዳቦቹን አዘጋጃቸዋለሁ። ዳቦቹ ቀዝቀዝ ብለዋል። አራቱን በቢላ ሰንጥቄ ቆርጬ አዘጋጃቸዋለሁ። ለበርገር ማጣፈጫ ብዬ ካዘጋጀሁት ውህድ 3ቱን ዳቦች ቀባቸዋለሁ። መጥበሻ ጥጄ መጥበሻው ሞቋል። ካዘጋጀዋቸው የበርገር ስጋዎች አራቱን እጠብሳቸዋለሁ። የበርገሮቹን ስጋ ቆንጆ አድርጌ እያገላበጥኩ ጠብሻቸዋለሁ። ከላይ ቺዝ አደርጋለሁ። ቺዙን ካልፈለጋችሁትም ቺዙን መተው ይቻላል። ካለ ቺዙም ቆንጆ ነው። የበርገሮቹን ስጋ ያወጣው ዳቦ ላይ አደርጋቸዋለሁ። በርገሮቹ ላይ ከላይ በስሱ ከተፈያ ዘጋጆት ቲማቲም አለ። ቲማቲሙን አደርግበታለሁ። ለበርገር ማጣፈጫ ብዬ ካዘጋጀሁት አሁንም ቲማቲሙ ላይ እየተወሰነውን አደርጋለሁ። ከላይ ሰላጣውን አደርጋለሁ። በርገሩን በዚህ መልኩ ሰርቻ አቀርባለሁ። ለመስራትም በጣም ቀላል የሆነ የበርገር አሰራር ነው። ሰርታችሁ ሞክሩት፣ ምርጥ ነው። በጣም ነው የምትወዱት። ልጆችም ወደውት ነው የሚመገቡት። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።